አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ በጣም አሪፍ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉት። ቪዲዮውን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰቤ እንድትሆኑ በአክብሮት እጠይቃለሁ። ውድ ቤተሰቦቼ በጣም አሪፍ ቪዲዮ ነው ይዤላችሁ የመጣሁት። ሽበት ጸጉራችንን እንዴት ሽበት ማጥፋት እንዳለብን ይዤላችሁ መጥቻለሁ ማለት ነው። ቪዲዮ እስከ መጨረሻ ተከታተሉት፣ በጣም አሪፍ ነው። እዚህ ጋር እንደምታዩት ሰርቼ ጨርሼ እየተቀባሁት ነው። እጅ ላይ እንደምታዩት ነው ማለት ነው። በጣም አሪፍ ነው፣ ተጠቀሙት። ልክ እኔ በምሰራው አይነት ሰርታችሁ ተጠቀሙት ማለት ነው። ውድ ቤተሰቦቼ አይታችኋል፣ ጥቁረቱ በጣም አሪፍ ነው። በጣም በጣም አሪፍ ነው፣ ተጠቀሙት። ይህንን ይመስላል እንግዲህ። ከሰራ ነው በኋላ ግዴታ 2 ቀን 3 ቀን መቆየት አለበት ማለት ነው፣ አይበላሽም። ይህ እንደምታዩት ይህንን ይመስላል። ሰርቼ ጨርሼለታለሁ። በመቀጠል አሰራሩን እናያለን ማለት ነው፣ ምን ምን እንደተጠቀምኩኝ። እዚህ ጋር አብሽ 2 ማንኪያ አብሽ አርጌያለሁ። አብሹን በደንብ አርጌ አምሰዋለሁ ማለት ነው። እንግዲህ በዚህ መልኩ እሳቱን ከፍቼ እያመስኩት ነው ማለት ነው። ውድ ቤተሰቦቼ 2 ማንኪያ አብሽ ነው የተጠቀምኩትኝ። እዚህ ጋር የሎሚ ቅጠል ተጠቅሜያለሁ። የሎሚ ቅጠል ፍሬሹም ካገኛችሁ እርጥቡ ማለት ነው። በዚህ መልኩ አምሳችሁ ተጠቀሙት ማለት ነው። እኔ የደረቀ ነው ያለኝ። ይህ በዚህ መልኩ እያመስኩት ነው እና ጥቁር አዝሙድ ጨምሬያለሁ። 2 ማንኪያ ጥቁር አዝሙድ ጨምሬያለሁ። አንድ ላይ አብሬ አመሳቸዋለሁ በዚህ መልኩ። በጣም አሪፍ ነው፣ ተጠቀሙት። ሽበት ላለባችሁ ተጠቀሙት። በአንድ ጊዜ አይደለም፣ እየደጋገማችሁ ተጠቀሙት ውድ ቤተሰቦቼ። ይሄው ይሄንን ይመስላል። በዚህ መልኩ እያመስኩት ነው። ቪዲዮውን እስከ መጨረሻ ተከታተሉት። ቀጣይ የሽንኩርት ልጣጭ አለ፣ እሱም አብሬ አንድ ላይ ለብቻው አምሼ አንድ ላይ እሰራቸዋለሁ ማለት ነው። እነዚህን ግብዓቶች በዚህ መልኩ ጨርሼላቸዋለሁ። አሁን በመቀጠል የሽንኩርት ልጣጭ ነው። የሽንኩርት ልጣጭ ከምትጥሉት በዚህ መልኩ ተጠቀሙት ማለት ነው። በጣም አሪፍ ነው። ስፕሬም መስራት ትችላላችሁ። በልጣጩ ውስጥ ቀቅላችሁ ከሌላ ግብዓት ጋር ቀቅላችሁ ስፕሬም መስራት ትችላላችሁ ማለት ነው። እንግዲህ በዚህ መልኩ በደንብ አድርጌ እያመስኩት ነው። ይሄንን ይመስላል ማለት ነው። ከታመሰ በኋላ ቀጣይ ልክ እንደነዛ ግብዓቶች ይሄንንም እፈጨዋለሁ፣ በመፍጫ አድርጌ እፈጨዋለሁ ማለት ነው። ድቅቅ አድርጋችሁ ፍጩት። አሪፍ እንዲሆን በደንብ አድርጋችሁ ድቅቅ አድርጋችሁ ፍጩት ማለት ነው። ይህንን ይመስላል። እንደዚህ ፈጭቸዋለሁ። አሁን አንድ ላይ አረጋቸዋለሁ፣ ሁሉንም በአንድ ላይ አረጋቸዋለሁ። ይሄንን ይመስላል። ማሻላ ተባረከላ።
አሁን ቀጣይ እንግዲህ እናንተ ለእናንተ የሚስማማችሁ ዘይት ማለት ነው። ዘይቱን ሊሆን ይችላል ኦሊቭ ኦይል፣ የወይራ ዘይት ማለት ነው ሊሆን ይችላል። ማንኛውም ዘይት ለእናንተ የሚስማማችሁትን ዘይት ትጨምሩበታላችሁ። አንድ የሻይ ብርጭቆ ዘይት በቂ ነው። ይኸው እንደምታዩት ይሄንን ይመስላል። ዋው በጣም አሪፍ ነው። እንግዲህ እንደዚህ ያላችሁት በኡልባ አርጋችሁ በእናንተ በምትፈልጉት እቃ አስገብታችሁ ማለት ነው ለ2 ቀን ለ3 ቀን ታቆዩታላችሁ። ይህንን ይመስላል። አያችሁ፣ ዋው በጣም ምርጥ ሆኖልኛል። ጥቁረቱን አያችሁት። ሲቆይ ደግሞ የበለጠ የበለጠ አሪፍ ይሆናል። ውጭ አርጉት፣ ፍሪጅ ውስጥ አታስገቡት። ውጭ ምንም አይበላሽም። 2 ቀን እንደዚህ ውጭ አቆይታችሁ ከዛ ጸጉራችሁ መቀባት ነው። ሽበት ያለባችሁ ቦታ አጠቃላይ ጸጉራችሁ መቀባት፣ በደንብ አርጋችሁ ሽት አርጉት፣ ማሳጅ አድርጉት ማለት ነው ስትቀቡ አይታችሁታል። በጣም በጣም አሪፍ ነው። እንግዲህ ሽበት ላለባችሁ በደንብ አርጋችሁ ተቀብታችሁ በላስቲክ ሽፍን አርጋችሁ ቢያንስ ለ2 ሰዓት እንደዚህ አቆይታችሁ በሻምፖ መታጠብ ነው። ውድ ቤተሰቦቼ ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰቤ እንድትሆኑ በአክብሮት እጠይቃለሁ። ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ይህንን ይመስላል። እንግዲህ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለ2 ቀን ካቆያችሁት በኋላ ያው ጸጉራችሁ መቀባት ነው። ተቀብታችሁ ስር አድርጉት። ለ2 ሰዓት ለ1 ሰዓትም ቢሆን አቆይታችሁ በደንብ አርጋችሁ ታጠቡት። ኢንሻላህ በቀጣይ ቪዲዮ በአሪፍ ቪዲዮ እንገናኛለን። እስከዛ ላይክ፣ ሼር፣ ሰብስክራይብ እያረጋችሁ ቤተሰቤ እንድትሆኑ